በቀን 1 ሊትር ቡና የጠጣችው ሴት ወዲያው አቅለሸለሻት አስተዋወቃት። ከዛስ ጥቁር ሽንት ነበር የሸናቸው። ታዲያ እንደኔ ቡና ወዳጅ ለሆናችሁ ወዳጆች ይሄን መረጃ ባላደርስ ወንጀል አይሆንብኝ? ቡናን ምንም አይነት ጉዳት ሳይደርስብን ኢንጆይ ማድረግና ምን ምልክት ስናይ መቀነስ እንዳለብን ማወቅ የዛሬው ቪዲዮ ሚሽናችን ነው። ዝግጁ? ከመጠን በላይ ቡና መጠጣት ጭንቀትን ይጨምራል። ካፌን ንቃትን እንደሚጨምር ይታወቃል። ነገር ግን ሁሉም በልኩ ነው እንደሚባለው ካፌ ያለ መጠን ስትወስዱ ወደ ጭንቀትና ተያያዥ ችግሮች ያመራል። በየቀኑ ቡናና ሌሎች ካፌን ያላቸው ነገሮች ስትጠቀሙ ውጤቱ አስደንጋጭ ሊሆን ይችላል። ነገር ግን ችግሮቹን ለማስወገድ መጀመሪያ መለየት ግድ ይላልና ቪዲዮውን እስከመጨረሻው ተመልከቱት። በቀን ውስጥ ከፍተኛ መጠን ያለው ካፌን መውሰድ በአብዛኞቹ ሰዎች ላይ የመረበሽ፣ የመደንገጥና የመተንፈስ ችግርን ጨምሮ ሌሎች ችግሮችን ያስከትላል ተብሏል። ብዙ ጊዜ የመረበሽ ስሜት እንደሚሰማችሁ ካስተዋላችሁ በቀን ውስጥ የምትጠቀሙት የካፌን ወይም የቡና መጠን ለዚህ መንስኤ ሊሆን ይችላል። ምንም እንኳን መካከለኛ መጠን ያለው ካፌን ንቁነትን ሊጨምር ቢችልም ከፍተኛ መጠን ያለው መውሰድ ግን ወደ ጭንቀት ወይም ብስጭት በማምራት ወደ ከባድ ድባቴ ወይም ዲፕሬሽን ሊያስገባችሁ ይችላል። ስለዚህ ፈታ ነቃ ለማለት የጠጣችሁት ቡና ወደ ድብርት ወይም ዲፕሬሽን ሊያመራ ይችላል። ቀጣዩ እንቅልፍ ማጣት። ካፌን ሰዎች ነቅታችሁ እንድትቆዩ እንዲሁም አጠቃላይ የእንቅልፍ ጊዜን ለመቀነስ የመርዳት ችሎታው በሁሉም የተመሰከረለት ልዩ ባህሪያት ውስጥ አንዱ ነው። ነገር ግን በቂ እንቅልፍ ቢያስፈልጋችሁም እንኳን ካፌን ከወሰዳችሁ እንቅልፍ ለማግኘት አስቸጋሪ ይሆንባችኋል። የምትወስዱትን የካፌን መጠን ብዙ መሆኑን ካልተቀበላችሁ በእንቅልፋችሁ ላይ ምን ያህል ጣልቃ እየገባ መሆኑን ልትገነዘቡ አትችሉም። በተለይ ከሰዓት ወይም ከምሳ ሰዓት በኋላ የምትወስዱትን ቡና በእንቅልፋችሁ ላይ ከፍተኛ ተጽዕኖ ይኖረዋል። ስለዚህ በቂ እንቅልፍ ለማግኘት ካፌን የምትወስዱበትን መጠንና ጊዜ ትኩረት መስጠት የተሻለ እንቅልፍና እረፍት እንድትወስዱ ይረዳል። ይሄ ሲባል ብዙ ሰው አረ እንደውም ከራት በኋላ ቡና ጠጥቼ ነው የምተኛው ሊል ይችላል። ልትተኙ ትችላላችሁ። ነገር ግን ደግሞ ቡናው ሳይኖር ብትተኙ የበለጠ ዲፕ የሆነ እንቅልፍ መተኛ ትችላላችሁ፣ በደንብ ማረፍም ትችላላችሁ ማለት ነው። ቀጣዩ የምግብ መፈጨት ችግርን ይፈጥራል የበዛ ቡና። ብዙ ሰዎች የጠዋት ቡና አንጀታቸውን በደንብ እንዲንቀሳቀስ እንደሚረዳ ያምናሉ። ቡና ጋስትሪን እንዲለቀቅ ምክንያት ስለሚሆን የአንጀት እንቅስቃሴን ያፋጥናል። ቡና ወይም ሌሎች ካፌን የሚገኙባቸው መጠጦችና ምግቦች በከፍተኛ መጠን መጠቀም ግን በተቃራኒው መቆጣጠር የማትችሉት ተቅማጥ ሊያመጣ ይችላል። ምንም እንኳን ለብዙ ዓመታት ቡና የጨጓራ ቁስለትን ያመጣል የሚል ሀሳብ ብዙ ሰዎች ጋር ቢኖርም ጥናቶች ግን በሁለቱ መካከል ምንም ግንኙነት አላገኙም። በሌላ በኩል አንዳንድ ጥናቶች ካፌን የያዙ መጠጦች በተለይ ቡና በአንዳንድ ሰዎች ላይ የጨጓራ በሽታን ሊያባብሱ እንደሚችሉ አረጋግጠዋል። ቡና በምግብ መፈጨት ተግባር ላይ ትልቅ ተጽዕኖ ስላለው የምትጠጡት መጠን አስቡበት። ቡና ስትጠጡ የህመም ስሜት በተደጋጋሚ የሚያጋጥማችሁ ከሆነ ቀስ በቀስ በሻይ ለመቀየር ጥረት አድርጉ። ቀጣዩ የጡንቻ መሰበርን ሊያስከትል ይችላል። ራፕዶሚዮሊስ ጡንቻ ሲሰበር ጎጂ ሊሆኑ የሚችሉ ንጥረ ነገሮችን በደም ውስጥ የሚለቅበት ሁኔታ ነው። ይህ በአካል ጉዳት፣ በጠንካራ የአካል ብቃት እንቅስቃሴ ወይም በአንዳንድ የህክምና ሁኔታዎች እንዲሁም ብዙ ካፌን በመጠቀም ሊከሰት ይችላል። ጡንቻ በሚሰበርበት ጊዜ ማይግሎቢን የተባለ ፕሮቲን ወደ ደም ውስጥ ይለቀቃል። ከፍተኛ መጠን ያለው ማይግሎቢን ታዲያ ኩላሊትን ሊጎዳና የጡንቻ ህመም፣ ድካምና ጥቁር ቀለም ያለው ሽንት ያሉ ምልክቶችን ሊያስከትል ይችላልና ጥንቃቄ ማድረግ አስፈላጊ ነው። በተጨማሪም ከመጠን በላይ ካፌን ከመውሰድ ጋር ተያይዞ ስለሚመጣው የጡንቻ መድከም የተሰራ አንድ ጥናት ላይ የተሳተፈች ሴት 1 ሊትር ቡና በትንሽ ሰዓት ውስጥ ከጠጣች በኋላ 565 ሚሊግራም ያህል ቡና ከጠጣች በኋላ ማለት ነው ማቅለሽለሽ፣ ማስታወክና ጥቁር ሽንት ያሉ ምልክቶች ታይተውባታል። እንደ ድል ሆኖ በመድኃኒት ከታከመች በኋላ ቶሎ ማገገም ችላለች። ይህ የሚያሳየው በተለይም በአንዴ ከፍተኛ መጠን ያለው ካፌን መውሰድ የጡንቻ መሰበር አደጋን ያመጣል። ቀጣዩ ጉዳት ሱስ ነው። ምንም እንኳን ካፌን የጤና ጠቀሜታዎች ቢኖሩትም ሱስ እንደሚሆን ግን መካድ አይቻልም። ካፌን በተለይም በከፍተኛ መጠን መጠቀም ወደ ስነ ልቦናዊና አካላዊ ጥገኝነት ሊያመራ ይችላል። ቡናን በየቀኑ የሚጠቀሙ ሰዎች በሚያቆሙበት ጊዜ የራስ ምታት፣ የድካም ስሜትና ሌሎችም የህመም ስሜቶችን ያስተናግዳሉ። ምንም እንኳን ካፌን እውነተኛ ሱስን የሚያመጣ ባይመስልም ብዙ ቡና ወይም ሌሎች ካፌን ያላቸው መጠጦች በየቀኑ ከጠጣችሁ ቀስ በቀስ ጥገኛ እንደምትሆኑ ምንም ጥርጥር የለውም። ቀጣዩ ከፍተኛ የደም ግፊትን ያስከትላል። በአጠቃላይ ካፌን በአብዛኛዎቹ ሰዎች የልብ በሽታ ወይም የደም መፍሰስ አደጋ ሊያመጣ እንደሚችል ተረጋግጧል። ካፌን በነርቭ ስርዓት ላይ ባለው ማነቃቃት ምክንያት የደም ግፊትን እንደሚያሳድግ በተለያዩ ጥናቶች ተረጋግጧል። ከፍ ያለ የደም ግፊት ደም የሚያስወግዱ ቧንቧዎችን በጊዜ ሂደት ሊጎዳ ስለሚችል ወደ ልብና አእምሮ የሚደረግ የደም ዝውውርን ስለሚገድብ ለልብ ድካምና ስትሮክ ያጋልጠናል ማለት ነው።
በተለይም እድሜያችን እየገፋ በሄደ ጊዜ። ካፊን በደም ግፊት ላይ ያለው ተጽዕኖ ጊዜያዊ ቢሆንም ካፊን መጠቀምን ባለመዱ ሰዎች ላይ ግን በጣም ጠንካራ ተጽዕኖ አለው። ከፍተኛ የካፊን መጠን ጤናማ ሰዎች የአካል ብቃት እንቅስቃሴ በሚያደርጉበት ወቅት ከፍ ያለ የደም ግፊት እንዲኖራቸው ማድረጉም ለነገሩ ትኩረት እንድታደርጉበት ትልቅ ምክንያት ይሆናል። ቀጣዩ ፈጣን የልብ ምት እንዲኖረን ያደርጋል። ከፍተኛ ቡና ልባችሁ በፍጥነት እንዲመታ ሊያደርግ ይችላል። እንዲሁም በጣም ከፍተኛ መጠን ያለው ካፊንን የያዙ ኢነርጂ መጠጦችን በሚወስዱበት ጊዜ የልብ ምት እንዲለወጥ ያደርጋል። ይህም እንደ የልብ ምት፣ የደረት ህመም፣ ማዞር ወይም እንደ ትንፋሽ ማጠር ያሉ ምልክቶችን ማየት ጀምራላችሁ። እዚህ ላይ ሁሌም ማስተዋል ያለባችሁ ካፊን የያዙ መጠጦችን ከተጣጣችሁ በኋላ በልብ ምታችሁ ላይ ማንኛውንም ለውጦች ካስተዋላችሁ መጠኑን መቀነስ እንዳለባችሁ ቀይ መብራት እያሳያችሁ ነው። አሁን ስንት ስኒ ቡና ነው የሚመከረው ምናን የሚለውን ለማውራት እንደየእድሜያችንና እንደየፊዚካል አፒራንሳችን ስለሚለያይ ነው። ስለዚህ ራሳችን ላይ የምናየውን ለውጥ እያየን ውሳኔዎችን እንወስናለን ማለት ነው። ቀጣዩ ድካም ነው። ካፊን የያዙ መጠጦች የኃይል መጠን እንደሚጨምሩ ይታወቃል። ይሁን እንጂ ካፊን ከቁጥጥራችሁ ከወጣ ወደ ድካም በማምራት ተቃራኒ ውጤት ሊያመጣ ይችላል። ቀደም እንዳልነው ለመነቃቃት የምንጠጣው ቡና ወደ ድካም ያመራናል። ካፊን ያላቸው የኃይል መጠጦች ንቃትና ጥሩ ስሜትን ቢሰጡም ግን ብዙውን ጊዜ በማግስቱ የበለጠ ድካምና መሰላቸት ላይ እንድንወድቅ ያደርጋሉ። የካፊን ጥቅሞችን በትክክል ለማግኘትና ድካምን ለማስወገድ በመጠኑ ካፊን መጠቀምን ተለማመዱ። ቀጣዩ አብዝቶ ቡናን የመጠቀም ጉዳቶች በተደጋጋሚ መሽናት ነው። ቀላል ይመስል ይችላል ግን የሽንት መጨመር በሽንት ፊኛ ላይ ባለ ውድ አነቃቂ ተጽዕኖ ምክንያት ካፊን በከፍተኛ መጠን የመውሰድ የተለመደ የጎንዮሽ ጉዳት ነው። ከሁል ጊዜ የበለጠ ቡና ወይም ሻይ ስትጠጡ ብዙ ጊዜ ሽንታችሁ እንደሚመጣ አስተውላችሁ ይሆናል። በተለይም በእድሜ የገፉና የኩላሊት ህመም ባላቸው ላይ ችግሩ ወደ ሽንት አለመቆጣጠር ከፍ ሊል ይችላልና ትኩረት መስጠት አስፈላጊ ነው። ብዙ ካፊን ያላቸው መጠጦች ጠጥታችሁ ከተለመደው በተለየ በተደጋጋሚ ሽንታችሁ እንደመጣ ከተሰማችሁ የምትወስዱትን የካፊን መጠን ለመቀነስ ጊዜው አሁን ነው ማለት ነው። መጠነኛ ካፊን መጠቀም ለብዙ ሰዎች አስደናቂ የጤና ጥቅሞችን ይሰጣል። ብሩህና ደስ የሚል ቀን ለማሳለፍ በየቀኑ በተደጋጋሚ የምንወስደው የካፊን መጠን ከቁጥጥር ውጪ ሆኖ የዕለት ከዕለት ኑሮ ነው የሚረብሹ ከዛም ከፍ ሲል በአካላዊና አእምሮዊ ጤናችን ላይ ከፍተኛ ችግር እንደሚያመጣ ተመልክተናል። መፍትሄውስ ያላችሁ ይሆናል። የካፊን አጠቃቀምን ለመቀነስ ወይም ለማቆም በየቀኑ ብዙ ውሃ መጠጣት አስፈላጊ ነው። ምክንያቱም በአንድ የማቆም አይቻልማ። ካፊንን በእጽዋት ሻይ መቀየር፣ የአካል ብቃት እንቅስቃሴ ማድረግ። የአካል ብቃት እንቅስቃሴ ኃይል መጠናችሁን በተፈጥሮ ከፍ ለማድረግና ስሜትን ለማሻሻል ይረዳል። ስለዚህ ካፊንን ለመቀነስ በምታደርጉት ጉዞ መርሳት የሌለባችሁ ነገር ካፊን ለመቀነስ ወይም ለማቆም ስትሞክሩ እንደ ራስ ምታት፣ ድካም፣ ብስጭትና ትኩረትን የመሰብሰብ ችግር ያሉ ምልክቶች ሊከሰቱ ይችላሉና ኖርማል ነው። ምክንያቱም የትኛውም አይነት ለውጥ ዋጋ ሳትከፍሉ ሊመጣ አይችልም። እነዚህ ምልክቶች ጊዜያዊ ስለሆኑ ሰውነታችሁ መስተካከል ከጀመረ በኋላ እስከ አንድ ሳምንት ውስጥ መጥፋት ይጀምራል። ከዛ ከቡና ጋር ያላችሁን ኬስ ተፋታችሁ ጤናማ ላይፋችሁን መምራት ነው። ቪዲዮ እንደጠቀማችሁ አልጠራጠር፣ ላይክ ማድረግን ተረስቷል። ድጋሚ እንድንገናኝ ኢትዮ ትሩዝን ሰብስክራይብ ባረገ ይረሳ። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ቸር ቆዩልኝ።